ለሜካፕ ብዙ ወጪ የሚያወጡ አምስት ተወዳጅ አርቲስቶች። ሰላም ውድ የሀበሻ ምርጥ አምስት ቤተሰቦች። ዛሬ አንድ ምርጥ መረጃ እናጋራችኋለን። ፈጣሪ ከሰጠን ውበት በላይ አምረንና ተውበን በሰዎች ፊት ለመታየት ስንል ሜካፕን እንጠቀማለን። ነገር ግን ፈጣሪ በአምሳሉ ሲፈጥረን አሳምሮና አሽሞንሙኖ እንደፈጠረን የሃይማኖት መጽሐፍት ያስረዳሉ። ነገር ግን ሰው ነንና ተጨማሪ ነገር ስለሚያምረን ምንም እንኳን ወጪው ቢጋነን የተለያዩ የውበት ማሳመሪያዎችን ተጠቅመን አምሮ ለመታየት ብዙ ጥረቶችን እናደርጋለን። እንዲህ ያለው ልምድ ደግሞ በሴት አርቲስቶቻችን ላይ ጎልቶ ይታያል። ለዚሁ ገጽ ቅብ ሲባል ደግሞ በርካታ ብሮችን የሚያወጡ ጥቂት ሴት ዝነኞች አሉ። ከነዚህ ዝነኞች መሃል ምርጥ ሜካፕ ተጠቃሚ አምስት ዝነኞች ከሚያስወጣቸው ወጪ ጋር አሪፍ ያልናቸውን ጉዳዮች ወደ እናንተ የምናደርስ ሲሆን ቪዲዮውን እስከ ፍጻሜው በመመልከት አዳዲስ ወቅታዊና ሚዛናዊ መረጃዎችን ያገኙ እንላለን። ቻናሉንም ሰብስክራይብ በማድረግ የምርጦቹን ቤተሰብ እንዲቀላቀሉ ግብዣችን ነው። ይህ የሀበሻ ምርጥ አምስት ነው። አምስተኛ ራሄል ጌቱ። አንዳንድ ጊዜ ሰዎች የደረሱበትን የስኬት ማማ ስናየው በጣም በቀላሉና በአንድ ጀንበር ያገኙት ይመስላል። ነገር ግን ነገሩ ወዲህ ነው። በዚህ ዓለም ላይ ስንኖር ማንኛውም ትንሽ እንኳን የሚባል ስኬት ለማግኘት እጅግ እልህ አስጨራሽ ትግል ይጠይቃልና ድምጻዊት ራሄል ጌቱም በልጅነቷ ወላጆቿን ካጣችበት ጊዜ ጀምሮ ይህ ነው የማይባል ብዙ ውጣ ውረዶችን አሳልፋለች። ታዲያ ራሄል ጌቱ ገና ከጨቅላ እድሜዋ ጀምሮ አደራ የሰጣቸው የሰፈር ሰዎች እየተቀባበሉና እየተረዳዱ ያሳደጓት ሲሆን እርሷም ገና በለጋ እድሜዋ ከትምህርት ሰዓት ውጪ በክረምት ወራት የህፃናትና የወጣቶች ቲያትር ቡድን ተቀላቀለች። ከዛን ጊዜ በኋላ የጀመረው የሙዚቀኛነት ህይወቷ አድጎ ጥሎብኝ አልጓጓም ፋሽን ነው በተሰኙ ጥቂት ስራዎች ብቻ 2-3 አልበም ከሰሩ ሰዎች በላይ ተደማጭነትን ያተረፈችው ራሄል ጌቱ በነጠላ ዜማዎች ለወደደኝ ህዝብ የአልበም ስጦታ መስጠት አለብኝ ስትል ከተለያዩ የግጥምና የዜማ ድራሲዎች ጋር በመሆን እቴ ሜቴ የተሰኘ አዲስ አልበም ወደ ህዝብ ጆሮ አድርሳለች። ታዲያ ይህቺ ተወዳጅ ድምጻዊት በሀገራችን ሜካፕ ከሚያበዙ አርቲስቶች ጎራ ትመደባለች። በአንድ ወቅትም ስለ ሜካፕ ያላትን አቋም እንደሚከተለው ገልጻለች። እኔ ሜካፕ የምጠቀመው ለአድናቂዎቼ አምሬ መታየት ስለምፈልግ ነው ብላ ነበር። ታዲያ አድናቂዎቿም ቢሆን ራሄል ነጭ ወይስ አይደለችም እስኪሉ ድረስ የተጋነነ ሜካፕ ትጠቀማለች። በዚህም በሳምንት 20 ሺዎችን የሚሻገር ገንዘብ ለሜካፕና ሂውማን ሄር ስትል እንደምታወጣ ያገኘነው መረጃ ያሳያል። አጃኢብ ነው ስንል በዝርዝራችን ላይ የአምስተኛውን ስፍራ ሰጠናት። አራተኛ ሄዋን ገብረወልድ። ይህቺ ድምጻዊት ለአስር ዓመት ያህል ከጃኖ ባንድ ጋር በመሆን የሙዚቃ ስራዎቿን እየሰራች ቆይታለች። በሚያምር ሻካራ ድምጿ የብዙዎችን ልብ ሰርቃለች። ከጃኖ ባንድም ውጪ ለብቻዋ የሰራቻቸው ስራዎች በህዝብ ዘንድ ተወዳጅነትን አትረፍፈውላታል። በተለይ ደግሞ ከምኔው የተሰኘው ስራዋ በአብዛኛው ህዝብ ዘንድ ተወዳጅነትን አትርፎላታል። ሄዋን በኢንስታግራም ገጿ ላይ የምትለጥፋቸው ፎቶዎቿ ያለ የሌለ ገንዘቧን ፊቷ ላይ የምታፈስ እስኪመስል ድረስ ሁነኛ የሜካፕ ተጠቃሚ መሆኗን ያሳብቃል። ውብና ቆንጆ መልክ እያላት ብዙ ሜካፕ ለውበት ስትል መጠቀሟን ብዙዎች ቢተቿትም እሷ ግድ አልሰጣትም። ታዲያ ዝነኛዋ ለሜካፕና ጸጉር በርካታ ወጪዎችን በሳምንት ጊዜ የምታወጣ ሲሆን መረጃችን እንደሚያሳየው በአንድ ሳምንት ጊዜ ውስጥ 24 ሺህ ብር ገደማ ያወጣችበት ጊዜ ነበር። መረጃዋ ስላስደመመን ወደ እናንተ አሻገር ነው። በድጋሚ አብራችሁን እንድትቆዩ እየጋበዝን ወደ ሶስተኛው እናሻግራችሁ። ሶስተኛ ዳናዊት መክበብ። ዝነኛዋ አዳዲስ ነገሮችን መሞከር ትወዳለች፣ እንዲሁም ቀንደኛ የፋሽን አፍቃሪ ናት። ታዲያ ዝነኛዋ እድል ሲሰምርላት በለስ ስትቀናት ቃና ለተባለ የመዝናኛ ቴሌቪዥን የጋዜጠኝነት ስፍራ በእሷ ልክና መጠን ልክ ተሞሽሮ አገኘች። እዚህ ጋር ስለ ቃናና ስለ ዳናዊት ትንሽ እንበላችሁ። ቃና ቲቪ በአፍጋኒስታን ትልቁ የሚዲያ ኩባንያ ሞቢ ሚዲያ ግሩፕ የተያያዘ የኢትዮጵያ ሳተላይት ቴሌቪዥን ጣቢያ ነው። ከሶስት ሞቢ ሚዲያ ግሩፕ ድርጅቶች ጋር በመተባበር በሶስት ኢትዮጵያውያን ስር
ፈጣሪዎች የተቋቋመ ሲሆን በይፋ ስራውን የጀመረው እንደ አውሮፓ አቆጣጠር ኤፕሪል 20 ቀን 2016 ነበር። ዝነኛዋ በመዝናኛ ጋዜጠኝነት በቃና ቴሌቪዥን ውስጥ ለመጀመሪያ ጊዜ ስትቀጠር የመጀመሪያ ደሞዟ 4000 ብር ነበር ይላሉ መረጃዎቻችን። እንዳንዳንድ የዩቲዩብ ቻናሎች ውስጥ አዋቂ እንደነበርን ለማለት ነው መረጃችን የሚለውን ቃል የተጠቀምነው። እናላችሁ በ4000 ብር መነሻ ደሞዝ ተነስታ አሁን ላይ የ80000 ብር የወር ደሞዝ ተገኘች። ታዲያ አርቲስቷ በተደጋጋሚ የማርዜልን ደጅ ከሚረግጡ ዝነኞች መሃል አንዷ ነች። የማርዜል ሜካፕ ባለቤት የማርያም ወርቅ አለማየው ስለፊት መዋቢያ ዋጋ ስትገልጽ ዛሬ የፊት መዋቢያ የፋሽን ዘርፍ መታወቅ ጀምሯል። ብዙዎች ታዋቂ ግለሰቦች ዝግጅት ሲኖራቸው ለመዋብ ይመጣሉ ትላለች። የማርያም ወርቅ እንደገለጸችው ቀላል ሜካፕ ፈልገው እሷ ዘንድ ከሚመጡት አንስቶ እስከ ልዩ ዝግጅትና ሰርግ መሰል ሜካፕን አብዝተው ከሚሹ ስራዎችን ስትሰራ ትንሹ በ5000 ብር ትልቁን ደግሞ ለመስራት እስከ 30000 ብር እንደምታስከፍል ሹክ ብላለች። ታዲያ ዝነኛዋ ዳናይት በሳምንት አንድ ጊዜ በሃሽታግ ታይምስ ላይ ለመታየትና እንዲሁም በሳምንት ውስጥ ለሚገጥሟት ንዑስ ክስተቶች ስትል በሳምንት ውስጥ እስከ 30000 ብር ድረስ ለሜካፕ እንደምታወጣ መረጃችን ያመለክታል። ይህ ወጪ ብዙዎች ፊታቸውን ሲዋቡ ጸግራቸውንም በዚያው ለመሰራት ከሚወጡት ወጪ ጋር ተያይዞ እንደሆነ ልብ ሊሉት ይገባል። ሰው ሰራሽ ጸጉር ወይም ሂዩማን ሄር እንደ ጥራቱ ከ7000 እስከ 20000 ብር ድረስ ይሸጣል። የሰው ሰራሽ ጸጉር ከሚመረጥባቸው ሀገራት መሃል ደግሞ እውቅ የሆኑት ብራዚልና ጣሊያንን ትጠቅሳለች። አርቲስቷ ከነዚህ ሁለት ሀገራት የሚመጡ ምርቶችን በዋነኝነት እንደምትጠቀም ያገኘነው መረጃ ያሳያል። ለዚህች ኢትዮጵያዊት ዝነኛ ለሜካፕ ሲሉ ብዙ ገንዘብ ከሚያወጡ ዝነኞች መሃል በዝርዝራችን ላይ የሶስተኛውን ስፍራ ሰጠናት። ሁለተኛ፣ ሃናን ታሪክ። ሃናን ታሪክ ከልጅነቷ ጀምሮ የምትመኘው ኢንተርናሽናል ሞዴል መሆን እንጂ ተዋናይ መሆን አልነበረም። በዚህም ምክንያት ገና የ12ኛ ክፍል ተማሪ ያለች ከተለያዩ ትምህርት ቤቶች የተውጣጡ ቆነጃጀትን የሚያሳትፉበት የቁንጅና ውድድር ላይ እርሷም ትምህርት ቤቱን ወክላ ተሳተፋለች። በውድድሩም አንደኛ በመውጣት ለማሸነፍ በቃች። ታዲያ ውድድሩ የራሱ የሆነ ሽልማት ያለው በመሆኑ የተሸለመችው ነገር በአቢሲኒያ የሞዴሊንግ እና የትወና ትምህርት ቤት እንዲሁም በሌላ የእንግሊዝኛ ትምህርት ቤት ውስጥ በነፃ የመማር እድል ወይም ስኮላርሺፕ ነበር። በመሆኑም ይህንን እድል ሳታባክን በሁለቱም ትምህርት ቤቶች ተምራ ለመመረቅ በቃች። በኋላም አንድ ፕሮዳክሽን የአረብ ክሊፕ ለመስራት ክልሴት በመፈለጉ እርሷን ካስት አድርጓትና እዛ ክሊፕ ላይ ለመጀመሪያ ጊዜ ተሳተፈች። ታዲያ የዚህን ጊዜ የጀመረው የአርቲስቷ የፊልም ጉዞ አሁን ያለችበት የስኬት ማማ ላይ ደርሳለች። ታዲያ አርቲስት ለሜካፕ ሲባል በርካታ ወጪዎችን ከሚያወጡት ወገን ነች። ለሚታወቀው አርቲስቶቻችን የተንደላቀቀ ህይወት እንዲኖሩ የሚረዳቸው ከፊልም ስራ የሚያገኙት ገቢ ብቻ ከመሰለን ተሳስተናል። ይልቅ ከፊልም ስራው በብዙ እጥፍ የሚልቅ ገቢ የሚያገኙት ከማስታወቂያ ስራዎች ላይ በተለይም የብራንድ አምባሳደር ሆነው ሲመረጡ። ታዲያ በኢንስታግራም ገጿ ለአንድ ሚሊዮን የቀረበ ተከታይ ያላት አርቲስት ሃናን ታሪክ ከሀገር ውስጥ ድርጅቶች አልፋ የውጭ ትልልቅ ድርጅቶችን የብራንድ አምባሳደር የመሆን ትልቅ እድል ገጥሟታል። ከነዚህም ውስጥ በቅርቡ በኢትዮጵያ አንደኛ ዓመቱን ያከበረው ማክ ኮስሞቲክስ ግሎባል ለኢትዮጵያ ብራንድ አምባሳደርነት የመረጣት ሃናን በመሆኑ ጠቀም ያለ ገንዘብ እንዳገኘችበት ግልጽ ነው። ታዲያ ይህ ማክ የኮስሞቲክስ ኩባንያ የኢትዮጵያ ማስታወቂያው በሃናን እየተመራ ድርጅቱ ከአፍሪካ አንጻር ከኢትዮጵያ ከፍተኛ ትርፍ ሊያገኝ ችሏል። በመሆኑም ከገንዘቡም በተጨማሪ ሌሎች እድሎች እያመጣላት ይገኛል። ከነዚህም መካከል የነፃ ሜካፕ አቅርቦትን ለዝነኛው አቅርቧል። ደግነቱ ነፃ ሆነ እንጂ ወደ ገንዘብ ቢቀየር በሳምንት የምትጠቀመው ሜካፕ ወደ ገበያስ ቢቀርብ 45000 ብር ገደማ እንደሚያወጣ ያገኘነው መረጃ ያሳያል። አጃኢብ ነው። አንደኛ፣ አምለሰት ሙጬ። እንዴት ታምራለሽ ሩቢ መሳይ፣ ውበትሽ ወጥቶ ለዓለም ብሏል ባልየው። አምለሰት ተፈጥሮ ያደለቻት ልክ እንደ ሩቢ አይነት መልክ ያላት ቆንጆ ኢትዮጵያዊት ነች። ትውልድና እድገቷ አዲስ አበባ ሲሆን ጋዜጠኝነትና የፊልም ጥበብን ተምራለች። ታዲያ ዝነኛዋ በ2004 ኢትዮጵያን ወክላ የሚስ ዩኒቨርሲቲ አሸናፊዎች የነበረች ሲሆን በ2006 ደግሞ ሚስ ወርልድ አሸናፊ እንደነበረች አይዘነጋም።
ስለ ውበቷ ይህንን ይሃል ያልናችሁ ያለ ምክንያት አይደለም። እንደ ምራባን አቆጣጠር በ2012 ጀምሮ ከድምጻዊ ቴድሮስ ጋር ትዳር መስረታ መኖር የጀመረችው ዝነኛ ለሜካፕ ሲሉ በርካታ ገንዘብን ከሚያወጡት አርቲስቶች ጉራፊት አውራሪ ነች። አርቲስቷ ለገጽ አቅም ወይም ሜካፕ ስትል ብቻ በሳምንት እስከ 60 ሺህ የምታወጣ ሲሆን ጉዳዩ አጃይብ ስላሰኘን ወደናንተ አደረስነው። ቪዲዮን ከወደዱት ላይክ እና ሼር በማድረግ አጋርነታችሁን አሳዩን። ተመሳሳይ ይዘት ያላችሁን ቪዲዮዎች እንዳገኙ ቻናሉን ሰብስክራይብ በማድረግ የደውል ምልክቱን ይጫኑ። በቀጣይ እንድንሰራላችሁ የምትፈልጉት ዝነኛ ካለ በኮሜንት መጻፊያው በኩል አድርሱን። በቀጣይ ምርጥ ቪዲዮስ ከነገናኝ ደግ ደግቡን ከደጋግጎች በላይ በጎ በጎን ከበጎች እጥፍ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።